ዋው አስቴር በእውነት ደስ ብሎኛል። እግዚአብሔር የተባረከው አንድ ቃል አለ ወደ ውስጤ የሚመላለስ ብዙ ቅዱሳን የተጽናናበት እግዚአብሔር ቃል ሁሉም ሰው አንደበቱ ሊናገረው የሚችለው የእግዚአብሔር ቃል ነው። መዝሙረ ዳዊት ከቅንፍ 23 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ለአንቺ ህይወት እጅግ በጣም በዚህ ቃል ውስጥ ብዙ ትርጉም ስላለው ለእኔም እንደዛው። እንደዚህ ይላል፣ እግዚአብሔር እረኛዬ ነው። ሲስታቂው ያለሽ በቃል እንደ ላይ እንለዋለን፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውኃ ዘንድ ይመራኛል። ነፍሴ መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጅልኝ፣ በጠላቶች ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተረፈ ነው፣ ቸርነትህና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር ምን ነው አለ ዳ ረኛ ነው። ክብር ለእግዚአብሔር። አሜን። ስለዚህ ይህ ቃል ብዙዎቻችን የተጽናኑበት በመዝሙር የተዘመረም የተሰበከም በዚህ ቃል እኔ ብዙ ምድረ በዳዎችን እግዚአብሔር አሻግሮኛል። ዛሬ ላንቺ ቃል ደግሞ ብዙ ትርጉም እንዳለው ይህን ቃል በጣም እንደምትወጂው አውቃለሁ። እና እግዚአብሔር እረኛዬ ነው አለ ዳዊት። አሜን። የሚያሳጣኝም የለም። አይሽ እረኛ ከፊት የሚወጣ ወይም ደግሞ የሚመራ ነው እና ወይም ደግሞ ብዙ ጊዜ እስራኤል ሀገር ደግሞ እረኛ ከኋላ ይሆናል ይባላል በታሪክ። እና ብዙ አይነት እረኝነት አለ። ግን አሁን ዳዊት በህይወቱ የእግዚአብሔርን መልካምነት የእግዚአብሔርን ቸርነት ስለሚያውቀው የዘመረው መዝሙር ነው። በሞት ጥላ እንደሆነ ያውቃል። እግዚአብሔር መልካም ነገር ሲያደርግለት ያውቃል። ገበታን እግዚአብሔር እንዴት እንዳቀረበለት ያውቃል። ስለዚህ አንቺም እህታችን አስቴር እጅግ በጣም ሞት የሚመስሉ ጨለማ ህይወት ውስጥ ነበርሽ። በተዘጋ ቤት ውስጥ ተስፋ በማያስቆርጥ ተመልካቾቻችን ያለፈውን ቪዲዮም ስለሚያስታውሱ በጣም በጣም የከፋ ህይወት ውስጥ ነበርሽ። በጣም በእውነት እና በዛ ሞት ጥላ ውስጥ ግን እግዚአብሔር ከአንቺ ጋር ነበር። በጣም ሃሌሉያ፣ አሜን። ያን ጨለማ እግዚአብሔር አሻገሮኛል። ስለዚህ ያን ጨለማ የተሻገርሽበት በእግዚአብሔር እረኝነት ነው። አሜን። እስቲ ያን የጨለመውን ጊዜ እና የአሁኑንም ደግሞ የእግዚአብሔር በጎነትን አንድ ላይ በማድረግ ለተመልካቾቻችን የእግዚአብሔርን ቸርነት እረኝነት እንድትናገሪ እድሉን ስጥሻለሁ። አዎ፣ እግዚአብሔር እረኛችን ነው። አሜን። በእርግጥ የዳዊትም ህይወት ተመሳሰለ። ዳዊትም በአባቱ በእሴይ ቤት ትርፍ ሰው ነበረ። ርስት የሌለ ነው፣ ርስት የሌለውን ነው። እኔም ደግሞ ዘመድ ወገን ያልፈለገኝ ብቸኛ ነበርኩኝ። እንደዛውም ነው እግዚአብሔር በምድረ በዳ ያገኘኝ። ዳዊትንም በእረኝነት ቦታ ነው እና አባቱም የጠበቀው ሌላውን ነው እና እግዚአብሔር ደግሞ ዳዊትን ነበረ ያየ። እግዚአብሔር ያየውን ማንም ሊያስቆም አይችልም። ባልጠበቁት ዳዊት ግን እንዲህ ይሆናለሁ ብሎ ባላሰበበት በእረኝነት መንደር ነው። አስቴርም ደግሞ እኔ ዛሬ እንዲህ ይሆናለሁ የእውነት ነው ህልም በሚመስለው መንገድ ነው እግዚአብሔር ጴጥሮስን ከእስር ቤት እስከ ሶስተኛው በር ሲያወጣ፣ አስቴርም ዛሬ ከዛ ከአዘቅ ውስጥ እንዲህ ይሆናለሁ ተአምር ነው የእውነት ነው ምላችሁና፣ እንዴት ቢኖርለት ነው እኔ እግዚአብሔር ለእኔ ይህንን ሁሉ ውለታ የሚውልልኝ ነው እያልኩ ላይ ይደነቃለሁ እና እግዚአብሔር የእውነትም እረኛ አምላክ ነው። ከአውሬ ታድጎኛል። እኔ በእርግጥ ያለሁበትን አይታችኋልና ከባድ አካባቢ ነው። ማታ ማታ ልጆችን ከሁለት ሶስት ሰዓት በኋላ ድምጻቸው እንዳይሰማ ነው የማደርገውና አካባቢው ጥሩ ስለ ወደ ኋላ መመለስ አልፈልግም። አይታችኋል እና አሁን የምስጋና ቀን ነው። ሀዘን ማውራት አልፈልግም። እሱ አልፏልና ነገ ሌላ ቀን ነው። እግዚአብሔር እረኛዬ ነው። ረቶኛል፣ አግሶኛል፣ የእንደገና አምላክ ጎብኝቶኛል። ዛሬ ደግሞ ደስ በሚለው ህይወት እፈይ ብዬ እሳይ ብዬ በእርግጥ አንድ ባለፈው ያልተናገርኩት ነገር ሌሊት ቢያንስ ሶስት አራቴ እነሳለሁ። በዛ ባለውበት ቤት ውስጥ ማለት ነው። እፈራለሁ፣ እደነግጣለሁ፣ እንቅልፍ አይወስደኝም። ለምን? አካባቢው ጥሩ አይደለም እና አሁን ደግሞ ለጸሎት ከተነሳ ነው። መጸለይን ለመናገር አይደለም። ከዛ ያለፈው ህይወት የእረፍት ህይወት ነው የምኖረው። የሰላም እንቅልፍ ነው የምተኛው። ይህ ከእግዚአብሔር እረኝነት የተነሳ ነው።
እሰይ ክብር ለእግዚአብሔር ይሁን። አሜን። ያው በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም አምላክ። አሜን አሜን አሜን። ያው ደማቂው አገልግሎት እግዚአብሔር በሰጠን ራእይ መሰረት በጎ ስራዎችን እየሰራን ነው። ብዙ ተመልካቾቻችንም በዚህ አገልግሎት ብዙ እየተባረኩ እየተጽናኑ ነው። ከዛ ቤት ወጥተሻል ኦሬዲ። ከዚህ በኋላ ሁለት ወር ሊሆን ነው። አዎ ሁለተኛ ወር ይዛለች እህታችን አገልጋይ አስቴር። አሁን ያለሽበት ህይወት እስቲ አጫውቺኝ። ያለው ያለው ስለ ልጆችሽ፣ ስላለሽበት ሁኔታ፣ ይህ አገልግሎት ላንቺ ያደረገውን ነገር፣ በዚህ አገልግሎት የተጠቀምሽውን ነገር፣ ደማቂው አገልግሎት ባንቺ ልብ ውስጥ ምን አይነት ስፍራ ነው ያለው? እስቲ ስለዚህ ማገልግሎት አንድ ላይ በማድረግ ለተመልካቾቻችን እንድታወይ ድሉን ሰጥሻለሁ። ምን ቪዲዮ የምትመለከቱ ሰዎች እግዚአብሔር ይባርካችሁና አሁን የሚኖረው ህይወቴ እኔ ይሁን የነገር ተሰርቶ የሚበቃ ነው የመሰለኝ። ህዝቡ የተወሰነ ጊዜ ረቶ የሚያቆምና ከዛ የሚቀጥለው እንዴት ይሆናል የሚል ሐሳብ ነበረኝ። ዛሬ አንድ ምስራች ሰምቻለሁ። ከኔ ጋር ደስ ይበላችሁ፣ ጌታን አመስግኑ። ይህም ደግሞ ደማቅ ወተገልግሎት ሁሌም ከጎኔ እንደሚሆን ነግሮኛል። በጣም ደስ ብሎኛል። ለልጆች አንደኛ ልጄ ዩኒፎርም ተሰፍቶለታል፣ እየተማረ ነው፣ ጥናት ሁሉ ጀምሯል። ትንሿ ልጄ ምንም የጎደላቸው ነገር የእውነት ነው ምለው ታውቃላችሁ። አሁን ይሄ ቪዲዮ ስለሆነ የሆነ የሚደጋግፈው ነገር የለም፣ የእውነት የሆነውን ነገር ልንገራችሁ። ዛሬ አዲስ የሰማሁት ነገር ሁሌም ከጎንሽ ነን ብለዋል። የደማቅ ህይወት አገልግሎት ወንድሞች ቅዱሳን ከጎንሽ ነን። አሁን እንኳን ዛሬ በእጄ የተረከብኩት ነገር ሳሙና አስፌዛ በቃ ከዘይትም ጀምሮና በጣም ገርሞኛል፣ ደስ ብሎኛል። እውነት አልመሰለኝም። እግዚአብሔር ከኔ ጋር ነው፣ ሁሌም ከጎንሽ ነን ብለዋል። እግዚአብሔር ከጎናቸው ይሁን፣ እነሱንም ባርኮ እግዚአብሔር ዘመናቸውን ይባርክ። ደስ ብሎኛል ዛሬ በጣም። እግዚአብሔር ይመስገን። ያው እግዚአብሔር የተባረከ ይሁን። አሜን። ክብር ለእግዚአብሔር። ዛሬ ያው እህታችንን ያገኘንበት ወይ ደሞ ወደዚህ የጠራንበት ዋና አላማ ምንድነው? ያው አገልግሎቱ አንዳንድ ሰው ከውጭ የሚላቸው ነገሮች ይኖራሉ፣ ወይም ደግሞ እህታችንን አንቺን እንድትጣንሽ እንድትተውንሽ የተለያየ አይነት ኢሜጅ ያላቸው ሰዎች አሉ። አገልግሎታችን ላይ ያልሆነ ጥላሸትን የሚያመጡ ሰዎች አሉ። ስቲል አሁን ሁለት ወር ሊሆንሽ ነው። ሁለት ወር በእነዚህ ሁለት ወር አሁን የተወሰኑ ቀናት ነው የሚቀሩት። ስለዚህ በዚህ አገልግሎት የጎደለብሽ ነገር ነበር ወይ? ለምሳሌ አንዳንድ ሰው የተለያየ ኢሜጅ ስላለው በዚህ አገልግሎት ወይም ደግሞ ቤት ከተከራይን ሰዓት ጀምሮ በልጆችሽ በምትበዩ በምትጠጪው በምትለብሽው ይህ አገልግሎት አንቺን የጎዳሽ ነገር አለ ወይ? አንዳንድ የተለያዩ ሰዎች የተለያየ አስተሳሰብ ያላቸው ሰዎች አሉ። አንዳንዴ መልካም ልብ የሌላቸው መልካምን ነገር ለመቃወም የተፈጠሩ ሰዎች አሉ። ቶሎ ብሎ አገልግሎት ወይም ደግሞ መልካምን ነገር ለመቃወም የነሱ ሰዎች ስላሉ፣ አንቺ ደግሞ ሙሉ ሴት ነሽ። ትዝ የሚልሽ ከሆነ መጽሐፍ ቅዱስ ላይ ያ አይነ ስውር የነበረውን ሰው ጌታ ኢየሱስ ክርስቶስ አይኖቹን ፈወሰ። ከፈወሰ በኋላ በዛ ስፍራ የነበሩ ቤተ መቅደስ ሲኖሩ የነበሩ ሰዎች ነበሩ። ይገርምሻል፣ ያ ሰው እውር ሆኖ ሳለ ስለዛ ሰው በጎ ነገር ያወራ ሰው የለም። ምክንያት የረዳውም ሰው ያገዘውም ሰው የለም። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዛ ሰው በመምጣት አይኖቹን ከፈወሰ በኋላ ካዳነው በኋላ ይህ ሰው ማየት ከጀመረ በኋላ በዛ የነበሩ አዋቂ ነን የሚሉ እውቀት አለን የሚሉ ሰዎች ከመገረም ፋንታ እግዚአብሔርን ከማመስገን ይልቅ እግዚአብሔር እንኳን ረዳ ከማለት ይልቅ ትችት ያዳነውን የፈወሰውን ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ እሱ ኃጢአተኛ ነው፣ አንተን የፈወሰው ኃጢአተኛ ነው እያሉ ለዛ ሰው ልቡን የሚያሳዝ ተመልከች። በጎ ያደረገለት ኢየሱስ ነው። አይኖቹን የፈወሰው ማን ነው? ኢየሱስ ነው። ስለዚህ ስለ ኢየሱስ መልካም ነገር ከመናገር ይልቅ አንተን የፈወሰ ማለት ነው። ያም ሰው ምላሹ መልካም ነበር። ምላሹ የእግዚአብሔርን በጎነት ነበር። እኔ እሱን አላውቅም አለ። መድኃኒት ግን አይኔን እንደፈወሰኝ እርግጠኛ ነኝ። ስለዚህ ይህ አገልግሎት የብዙዎችን ታሪክ የቀየረ ያለ አገልግሎት ነው። የብዙዎችን በዚህ ሰዓት በደማቅ ህይወት አገልግሎት ብዙ ሰዎች እየተረዱ ነው። በሚዲያ ያልወጡ በኋላ የዚህ ደማቅ ህይወት አገልግሎት ማናጀር ስላለ
አንዳንድ ነገሮችን ከዚህ በኋላ ሪፖርት እሱ ያቀርባል። ስለዚህ ምን ትያለሽ? ይህስ አገልግሎት ላንቺ ምን አይነት በጎነት ነው ያደረገው? እና ሞርግን ለከሳሾች መልስ እንድትሰጪ ነው። መልስን እንግዲህ ክፉን በመልካም አሸንፉ ተብሎ ተጽፏል። አዎ፣ እኔ ክፉን በመልካም በበጎ ነው እና ማሸነፍ የሚቻለው ለክፋት አይደለም። ይህን የምለውን እንግዲህ ብዙ ሀሳብ ቀርቧል፣ ብዙ አስተያየት ቀርቧል። እኔን ሁሉ ደግሞ እኔ በመልካም አሸንፌ ዛሬ ላይ ደርሻለሁ እና ይህ እውነትም ያን ጊዜ ያልተባበርኳቸው አንድ በውስጥ ያለኝ ራዕይ ነበረ እና ጌታን ጠብቃለሁ እያልኳቸው ነበር። የጠበኩት ጌታ እግዚአብሔር አላሳፈረኝም እና ዛሬም እንደገና በዚህ ደማቅ ወተ አገልግሎት እንድታቀፍ አድርጎኛል። ብዙ ተጽዕኖዎች ነበሩ እና ሀሰቶች እንደ አይነት ነገሮች ነበሩ። ያን ሁሉ በመልካምነቱ ነው ያሸነፍኳቸው እና እግዚአብሔር መልካም አምላክ ነው እና ለካ እውነትም እውነተኛ ሰው ነው። እንኳን የቪዲዮ ከመሰራት ፊት ተደውሎ እውነትም በእውነተኛ የእግዚአብሔር ሰው ነው ብሎ አሉ፣ ደውሎልኝ ማለት ነው። እውነትም ቀኛ ሰው ነው አሉ። ዛሬ የፕሮግራም ልቀርብ ነው ብዬ ነገርኳቸው ሰዎች እና ለም ብሎ አሉ። ቀኛ ነው የእግዚአብሔር ሰው ዘማሪ ዘላለም ተስፋዬ ያቀኛ ነው። እግዚአብሔር ዘመኑን ይባርከውና የጎደልብኝ ነገር የለም። ይህንን አገልግሎት በጸሎት እኔ መደገፍ እፈልጋለሁ፣ እናንተም በጸሎት ደግፉ። ሌላ የሚባለው ነገር ሁሉ ጥሩ ያልሆነውን ነገሮችን አላስተናገድኩም። እግዚአብሔር መልካም አምላክ ነው። ሌላ ህይወቴ ይመስክራችሁ፣ በፊት እያንዳንዱን ቤት ነበረ ልጆቼ ልብስ፣ ሳሙና፣ ምግብ ይጠይቃቸዋለሁ። ዛሬ ግን አርፌ ነው ቤት ያለው። ይህ ይመሰክራል። የማንንም ቤት እጅ አላቅም። ለምን ኖሮኝ ነው እግዚአብሔር ሁሉን ነገር ይህ ደማቅ ህይወት አስፌዛዎችን ስላሞላ የትም ወጥቼ አድርጉልኝ ብዬ አላቅም እና ለምን ይህም ህይወት ይመሰክራል። ነፊት የሚሄዱ ጣፋሽ ነው የሚሉኝ። ልመናም ቆሞ ወደ ቤት ተመልሼ ጣፋሽ ምን ነው እንደውስ ተመችቶች ነው እያሉኝ ነው። ስለዚህ ይህም ይመሰክራችኋል። ጌታን አመስግኑ። እግዚአብሔር ዘመናችሁን ይባርክ። ቀጥሉ። ለኔም ሆነ ለልጆቼ ለዚህ ደማቅ ወተ አገልግሎት በጸሎትም ባላችሁ ነገር ከጎን ቆሙ። ጌታ ይባርካችሁ። ከዚህ በኋላ ደግሞ ያው ሀሳባችሁን ወደ መልካምነት ቀይሮ ሌላ ሀሳብ እንዳይኖራችሁ። ዋው! ክብር ለእግዚአብሔር ይሁን። ያው ይሄን ያነሳውበት ምክንያት በእርግጥ ሁሉም ሰው ኔጌቲቭ ወይም ነው ተቃራኒ ነገር ያለው አይደል? 95% በላይ በጎ ልብ ያላቸው ከዚህ አገልግሎት ጋር የነበሩ ብዙ ሰዎች አሉ። በገንዘብ ሲረዱ የነበረ፣ በሀሳብ ሲረዱ የነበረ አሉ፣ አሁንም ነገም አሉ። ግን አንዳንዶች አጠገብ ያሉ የክርስቶስ ከመልካም ነገር ይልቅ ቅርብ ለሆኑ ሰዎች መልስ ይሁን ዘንድ ነው እንጂ እግዚአብሔር አምላክ የተባረክ ይሁን። ከማቂዎት አገልግሎት የራሱ በሆነ እግዚአብሔር በረዳው መንገድ ሁሉ ነገር እያሟላ ነው ያለው። ማናጀሩ ወይም ደግሞ የዚህ ስራ አስኪያጅ ወንድማችን ከመጥራት በፊት እስቲ ስለ ልጅሽ አውሪ። ልጅሽ አሁን ያለበት ሁኔታ የተማረ አልነበረም? የት ነው የሚማረው? ያለው ሁኔታ ባጭሩ ስለ ልጅሽ። ምክንያቱም ብዙ ሰው ልጁ የልጇ ነገር ትምህርት ላይ ነው ወይ ገብቷል ወይ የሚባል ነገር አለ። ስለዚህ ያለው ሁኔታ የት እንደሚማር የተደረገለትን የዩኒፎርሙን ነገር ግልጽ በሆነ መንገድ ለምን ነገ ብዙ ደግሞ ሰዎች አሉ ሊደግፉሽ ሌሎች ከጎንሽ ሊሆኑ የሚችሉ ሰዎች ስላሉ በጎውን የተደረገውን መመስከር መልካም ስለሆነ አገልግሎቱ እያደረገ ያለው ነገር ሪያሊቲ ሰው ማወቅ ስላለበት ነው። ለምን ነገ ብዙ ሰዎች ከዚህ አገልግሎት ጋር አብረው መስራት የሚፈልጉ ሰዎች አሉ፣ በገንዘባቸው በአልባሳት አሉ። ብዙ ሰዎች አሁን ጅቡቲ የምትገኛ እንደታችን አለች፣ ከዚህ አገልግሎት ጋር የተለያዩ አልባሳት እንልካለሁ ብላለች። እንዲሁም ብዙ ሰዎች አሉ። እየተደረገ ያለው መንፈሳዊ እግዚአብሔርን ያከበረ በጎ ስራ መሆኑን እንድታወሪና ለሚሰሙ ሰዎች ጥያቄ ልባቸው ውስጥ እንዳይቀመጥ ልጅሽ ያለበት ሁኔታ መርጅ እንደገባ ያው እንደምታውቂው ከሳምንት በፊት በቃ ትምህርት ከአንዳንድ አይደል የገባው ወደ ትምህርት የሄደው የትምህርቱም ነገር ምን ያህል እንደፈጠነ አገልግሎቱ በምን አይነት መንገድ በጎነቱን እንዳደረገ ያው እንድታወሪ ነው። ልጄ እግዚአብሔር ይመስገን እየተማረ ነው። ምክንያቱም የመጀመሪያው ነው። እስከ 6 ዓመት ይህንን ሁሉ ጊዜ ትምህርት አልተማረም ነበር እና ይህ ደማቅ ህይወት አገልግሎት ይህንን ፕሮግራም ከጀመረ በኋላ ልጄ በጥሩ ሁኔታ ነው እየተማረ ነው ያለው እና ዩኒፎርም ተሰፍቶለታል፣ ቦርሳ ተገዝቶለታል እና ውሎ ነው የሚማረው። ምሳውን፣ ቁርሱን፣ ሁሉንም ነገር አዘጋጅቼ ያስርለታል እንደ ከሀብታም ልጆች እኩል። እግዚአብሔር ይመስገን፣ እግዚአብሔር ስላለ በእነሱ ተርታ ልጆች ልጄ
በጥሩ ደስ ብሎት እየተማረን ደስ ብሎኛል። ከየት ላምጣ ምን ላድርግ ምን ሊሆን መጸናነቅ የለም። የእውነት ነው። እግዚአብሔር ዘመናችሁን ይባርክ፣ ጓዳችሁን ይባርክ፣ ልጆቻችሁ ይባርክ። እነዚህ ለልጅ ያስባችሁ እንዴት ነው በምን ሁኔታ ነው ልጅ እየተማረ ነው? እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ። አሜን። ክብር ለእግዚአብሔር ይሁን። ስለዚህ በዚያ አጋጣሚ ዛሬም ደግሞ ጥሪ አቀርባለሁ። ደማቅ ህይወት አገልግሎት እግዚአብሔር አምላክ ራዩን ከሰጠው ሰዓት ጀምሮ እንደዚህ በጎ ስራዎችን እየሰራ ነው የሚገኘው። ክብር ለእግዚአብሔር ይሁን። እህታችን አገልጋይ አስቴር በዚህ ሰዓት በመልካም ሁኔታ ውስጥ ያለችው ደግሞም ስራም እየሰራሽ እንደሆነ ጊዜያዊም ቢሆን አይደለ? አዎ አይደል? እንደዛ ጥቂትም ነገር ቢሆን ግን ስራ ይዛለች። የራሷን ለጊዜያዊ የሆነ ነገር ነው። የተሻለውን እግዚአብሔር ይሰጣታል። ግን ስራም ይስተሻል አይደል አስቴ? አዎ። ልብስ ነገር አግኝቼ በሳምንት ሁለት ምናምን ያው ልብስ እያጠብኩ ነው። በቃ ስለዚህ ጥቂት የሆነም የስራም አሁን የተሻለ ስራ አገልግሎቱ ያዘጋጀ ነው። ለጊዜውም ቤት ከምትውል ቤት ስትውል ያው ቤት መዋል በራሱ ሌላ ጭንቀቶች ስለሚፈጠር የደማቂዎች ፓርትነር የሆኑ እህቶቻችን ለእህታችን መልካም የሆነ ጥቂት ጊዜያዊ ስራ አዘጋጅቶ እየተንቀሳቀሰች ይገኛል። ክብሩ ሁሉ ለእግዚአብሔር ይሁን እና በዚህ አጋጣሚ ደግሞ አንድ ጥሪ ማቀርበው ምንድነው ከፊታችን በዚህ በገና በዓል ምክንያት በማድረግ የተለያዩ የተጎዱትን ኖርማሊ ጎዳና የወደቁ እንዲሁም ደግሞ ወገን የሌላቸው እናት ለሌላቸው አባት ለሌላቸው ለብዙ ሰዎች ደማቂ ህይወት አገልግሎት ድጋፍን ለማድረግ እንቅስቃሴ ያደረገ ነው። ስለዚህ በተለያየ ዓለም ክፍል ያላችሁ ቅዱሳን ደግሞ እንደገና በጎ ነገርን ለመስራት እንድትነሱ ጥሪ አቀርባለሁ። ይህ አገልግሎት በጣም እየሰፋ እየሄደን ያለው እግዚአብሔርን የምትወዱ እግዚአብሔርን የምትፈሩ ደግሞ ከዚህ በፊት አብራችሁ ስትደግፉ የነበራችሁ አሁንም እንድትደግፉ ከስር ባለው ስልክ እንዲሁም ደግሞ አካውንት እንድትደግፉ ጥሪ አቀርባለሁ። ስለዚህ አሁን ስራ አስኪያጁ ወደዚህ ጠራና እየተደረገ ያለውን ነገርና ከዚህ በፊት በኋላ ሊደረግ ያለውን ነገር ባጭሩ እንዲያስረዳ እስቄል አበራ ወደዚህ ይጠራለሁ። ሰላም ጤና ይስጥልኝ ተመልካቾች፣ ይሄ የደማቅ ህይወት አገልግሎት ነው። እኔ ስሜ እስቄል አበራ ይባላል። በደማቅ ህይወት ውስጥ በስራ አስኪያጅነት ነው የማገለግለው። ስለ ደማቅ ህይወት አገልግሎት የተወሰነ ነገር ስለናንተ ልወዳለው። የደማቅ ህይወት አገልግሎት ከቃለ ህይወት ቤተክርስቲያን ባገኘው እውቅና መሰረት በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ የራሱን ቢሮ በመክፈት በተለያዩ የአገልግሎት ዘርፎች እየተንቀሳቀሰ ይገኛል። ከነዚህም አገልግሎት ዘርፎች መካከል የተወሰኑትን ልበላችሁ። በመጀመሪያ ለወንጌል አርበኞች እውቅና ይሰጣል። በወንጌል ብዙ ዋጋ ለከፈሉ ለወንጌል አርበኞች ለአባቶች እውቅና ይሰጣል። በመቀጠል ደግሞ በእግዚአብሔር ቤት በዚህ ወንጌል ብዙ ዋጋ ከፍለው አሁን ደግሞ በተለያዩ ችግር ውስጥ የሚገኙ አረጋውያን አሉ፣ ወንጌላውያን አሉ፣ እናቶች አሉ። ልጆቻቸው ተቸግሮባቸው ልጆቻቸውን ማስተማር ያቃታቸው ግን በእግዚአብሔር ቤት ለወንጌል ብዙ ዋጋ የከፈሉ አሉ። እነሱን ደግሞ በያሉበት በመድረስ እነሱን በመርዳት የሚንቀሳቀስ አገልግሎት ነው። ከነሱ መካከል አንዷ እህታችን አገልጋይ አስቴር ናት። እናም በመቀጠል ልላችሁ የምፈልገው የደማቅ ህይወት አገልግሎት በሚሰራቸው ስራ ውስጥ በራሱ ቢሮ ውስጥ የተለያዩ አገልግሎቶችን ይሰጣል። ለእያንዳንዱ አገልግሎቶች የራሱ የሆነ ሪፖርት አለው። የደማቅ ህይወት አገልግሎት በሚያደርጋቸው ነገሮች በእያንዳንዱ ስራዎቹ የራሱን ሪፖርት በወር የሚያቀርብበትን መንገድ ለማመቻቸት ሂደቱን ጨርሰናል። ይህንንም በማስመልከት እህታችንን አስቴርን በወር በቋሚነት ለመደጎም የሚያስፈልጋትን ነገር ከቤት ኪራይ አንስቶ ከአልባሳት፣ ንጽህና መጠበቂያ እሷንና የመሳሰሉትን እንደሷ አይነቶችንም ለመርዳት የራሳችንን ዝግጅት ጨርሰናል። ለወይዘሮ አስቴርም ይሄን አገልግሎት ይሄን ድጋፍ እያደረግን እንገኛለን። ይሄን ድጋፍ ይሄን አገልግሎት መደገፍ የምትፈልጉ ድርጅቶች ልትሆኑ ትችላላችሁ። የደማቅ ህይወት አገልግሎት ይሄን አገልግሎት መደገፍ ከሚፈልጉ ከየትኛውም አይነት ክርስቲያናዊ ድርጅቶች ጋር ለመስራት ቁርጠኛ መሆኑን በዚህ አጋጣሚ ለማሳወቅ እንወዳለን።
ተባረኩልን እና መሰግናለን። ዋው ክብር ለእግዚአብሔር ይሁን። ያ ወንድማችን እስቀላ በራ ያወራውን ላችሁም ሰምታችኋል። ስለዚህ ከዚህ አገልግሎት ጎን አብራቹ እንድትቆሙ እንድትሰሩ ጥሪ አቀርበናል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር መልካም ነው። አስቴዬ እግዚአብሔር ስላንቺ ተባረከ ይሁን። ባንቺ መጽናናት ብዙዎች ተጽናንተዋል። እግዚአብሔር ላንቺ ባደረገው በጎነት ብዙዎች እግዚአብሔርን አመስግነዋል። እግዚአብሔር ይመስገን። ስለዚህ ክብር ሁሉ ለእግዚአብሔር ይሁን። እንደው በመጨረሻ የምትዩ ነገር ካለ፣ በውስጥሽ የቀረ ነገር ካለ፣ መናገር የምትፈልጊው ነገር ካለ የመጨረሻ እድል ሰጥሻለሁ። የአምላካችን ስም ብሩክ ይሁን። መጨረሻ መዝጊያ ላይ የምለው ነገር እንን ለኔ የደረሰልኝን እንን ደማቀው ተገልግሎት እንድትደግፉ ራዩ አይታችሁ ትደግፋላችሁ። እኔ እንኳን ባልናገር ደግፉት። ከኔ የባሰ አለ ጎዳና ላይ ወደቀ አለ። የአገልግሎት በጣም ድንቅ ስራ እየሰራ ነው። ያልታመነ ያልታሰበ ነገር ነውና ሁሉም ሰው በዚህ አገልግሎት ታቅፎ ከጎዳና መነሳት አለበት። ወላጅ አልቦዎች መማር መልበስ የራሳቸው የሆነው ህይወት መኖር አለባቸው። እኔ እንኳን ለልጆቼ አለው እናት አባት የሌላቸው አሉና ለነዚህም ራሱ የደማቀው ተገልግሎት በጣም ትልቅ ድጋፍ ነው። ጌታ ቢፈቅድ ለወደፊት ትልቅ ራይ ነው፣ ሰፊ ራይ ነው ያለውና ብንደግፎ ብንጸልዮ አብረው ብንሆን በጣም ሰፊ ራይ እንዳለው ነው። እግዚአብሔር ይመስገን። ሩክ ይሁን። ጌታን ሁሉ ጊዜ አምናዋለሁ። ከዚህ በፊት ወደ 2005 አካባቢ እግዚአብሔር ስለዘለ ያሳየኝ በጣም ትልቅ ራይ ነበርና ጣርቼ ነገርኩት። ተንበርክኮ አሜን ብሎ ተቀበለ። እግዚአብሔር ፈጸመለት እና ብዙዎቹ ሲያስመልኩ ሰው ሁሉ ተኝቶ ነበር። አንተ ማይኩን ተቀበለ ማስመለክ ሲጀምር ሰው ሁሉ ነቃ። ምል መልእክት ተናገሬ አሜን ብሎ ተቀብሏል። ዛሬም ደግሞ የኔ ምድር አባዳኝነት ጸጋዬ ጋር አይመጣጠንም። ጸጋ ጸጋ ነው፣ ችግር የለውም። ስለዚህ ዛሬም መልእክት አለ በውስጤ። የእውነት ነው የምለውና ከዚህ ህይወት ያለፈው እና እግዚአብሔር በሱ ውስጥ እሱ የማያውቀው ታምራዊ የሆነው ነገር በውስጡ አለ። አዎ እሱ ያላወቀው ነውና ይሄ ማለት መልእክቱ እንዲህ ነበረ። ያለፈው ነገር እብዶች፣ የእውነቱ ነው የምላቸው ሲሆን ታያላችሁ። ዘሊ ይሄ እንዲህ ነው፣ አንተ አሁን ያለከው ህይወት በዚህ አገልግሎት ውስጥ እንደዚህ ነው እና ብታምንም ባታምንም አምናለሁ በኢየሱስ። ብዙ እብዶች ሰብስቤ ስጸልይና ሲፈወሱ አየሁኝ ያልኩኝ። ይሄ እንግዲህ ታምር ነው። አሜን። አይምሯቸው የሳቱ እብድን እሱ እግዚአብሔር ካዳነ የእውነት ነው። ጸልዩ። ገና በአፍለኝነት ወጣት እድሜ ላይ ነው፣ ብዙ ነገር ከፊት ይጠብቋልና ለዚህ እግዚአብሔር እድሜውን ህይወቱን ጠብቆ ተጠንቅቆለት ከክፉ ሰውሮ ይሄንን ህይወት እንዲደርስ በቃ መድረስ አለበት ይህ ሰው እና ማገልገል አለበት። ለዚህም ጸልዩለት እግዚአብሔር በህይወቱ ቸርነቱን እንዳበዛ እንዲረዳው እንዳግዘው ተከሻውን እንዲያሰፋው ሰማያት በአንጻሩ እንዲከፈት ይህንን አይቼዋለሁ በእግዚአብሔር ስም። እግዚአብሔር ባንተ እብዶቹን ያድናል። አሜን። ደሃም መርዳት ብቻም አይደለም እብዶቹን፣ የእውነቱ ነው ማለት ይሄንን አምናዋለሁ። በህይወቱ ላይ ይፈጸም ይከናወን። አሜን። ተሳው እናት ነኝ ጸልየላለሁ። አሜን። ጌታ ካንተ ጋር ይሁን። አሜን። ቤትህን እግዚአብሔር ይስራ። የብዙዎችን ህይወት ሰርታል። ያንተን ቤት ደግሞ እግዚአብሔር ይስራ። አሜን። ተባረክ። ዋው በእውነት እግዚአብሔር መልካም ነው። አሜን። አስቲ አንቺ እግዚአብሔር ሴት ነሽ እውነት። እኔ ትዝ ይለኛል የሆነ ጊዜ አንድ እብድ ይዤ ቤት ሄድኩ። እግዚአብሔር ይመስገን። ቤት ይዤ ጸጉሩን ቆርጬ ሙሉን ልብስ ማለት ያለው የለበሰውን ልብስ አውልቄ ከዛ ጸልዬለት ነፃ ወጥቶ እንደዛ አይነት ነገር አለ በእኔ ውስጥ። አሜን። እና በአገልግሎት በመሄድባቸው ኮንፈረንሶች የተለያየ ቦታ ሲሄድ የሆነ እግዚአብሔር ልዩ የሆነ የበቀል መንፈስ እኔ ላይ አስቀምጧል። ብዙ ጊዜ እንደዚህ እብዶችን መንገድ ላይ ሳይ በቃ ቃል እናገራለሁ። ሄጄ እንደዚህ ባልናገርም በኢየሱስ ስም ይህን ሰው ለቀቀው ይሆናል። በጌታ በኢየሱስ ስም አንዳንዴ መንፈስ ቅዱስ ሂድና ጅንጫኑ ላይ ይለኛል፣ ከዚህ በኋላ ታደርገዋለህ።
አሜን። እና ወነት ነው። በጣም ይገርመኝ ደግሞ አንድ ቀን ፓስተር አሮን ማን ያዘዋል አለ ፓስተርና ከሱ ጋር የሆነ አገልግሎት ነው ከአገልግሎት ተመልሰን የሆነ አንድ እብድ ማል አስፋልት ላይ ራቁቱን ተኝቶ ነበር። ይሄ ማለት ሁለት ወር ማየው ታሪክ ነው። ከዛ በኋላ ማል አስፋልት ላይ ተኝቷል። በኢየሱስ ስም አልኩኔ ፓስተር አሮንም ዘሌ ያለኝ ወይ አልኩት። ይሄ ድግም ለከተማው የተላከ ነው ብሉኝ። በቅስፈት ዞርን سنመለስ ሰውየው የለም እዱ ማለት ነው እርቃኑን ያለው እና ሪል እግዚአብሔር አምላክ ትውልድ ላይ ትውልድ ነፃ የማውጣት ቀባት በኔ ላይ ያለ። ብዙዎቻችሁ በመስሎ በተለያየ ጸጋ ነው የምታቆይ። እግዚአብሔር ግን በታላቅ ጸጋ በትንቢት ጸጋ እያገለገልኩ ነው ያለሁት። እግዚአብሔር አምላክ ከዚህ በኋላ በታላቅ በፈውስ ቀባት አጋንንትን በመምታት በተለያየ እግዚአብሔር አምላክ ጸጋ በቅርብ ቀን ይሄ ጸጋ ይገለጣል አምናለሁ። ብዙዎቻችሁም እንደምትጸልዩልኝ አምናለሁ። የእግዚአብሔር ሴት አገልጋይ አስቴር ተናገረችው መልእክት ሪል ነው። እግዚአብሔር አምላክ ደግሞ ይሄን ያደርጋል። በዚያ አጋጣሚ ደግሞ ደማቂው ታገልግሎት ብዙ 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 ስራዎች አሉት ውስጡ ከአሁን ከመታውቁት ያለፈ ማለት ነው። በቅርብ ቀን በማስተዋቂያ ዘመን ቀርባለን። እግዚአብሔር ዘመናችሁን ይባርከው። እንወዳችኋለን። ደውሉልን። ከስር ባለው የቢሮ ስልክ አለ የኔም ስልክ አለ። እግዚአብሔር ይባርካችሁ። ተባረኩ ተባረኩ። እንወዳችኋለን። ሰላማችሁ ይብዛ። አሜን።